በስም አብ መንፈስ ቅዱስ አህዱ አምላክ አሚን እንደምንላቸው ቸርነቱ ብዙ የሚሆን በምህረቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ ጥቃቅን ቀበሮች የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአራተኛውን ክፍል ማየት እንጀምራለን መሀሌ መሀሌ ምዕራፍ ሁለት ቁጥር 1አምስት ላይ ያለውን በጸሎት መንፈስ ሆነ እናነባለን ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮዎች ጥቃቅኑን ቀበሮዎች አጥምዳችሁ ያዙልን ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ጸጋን የተሞላ አምላካችን በስጦታ የደረቁትን ምድረ በዳዎችን የምታረሰርስ ባዶዎችን ሙሉ ደካሞችን ብርቱ ተቃዋሚዎችን ወዳጅ የምታደርግ እግዚአብሔር በእውነት እናመሰግንሃለን ስለዚህ ጊዜ ስለ ሰዓቱ በሰማይም በምድርም ክብር ምስጋና ለአንተ እናቀርብልሃለን ጉባኤያችንም በመንፈስ ቅዱስ በረከት እንድትባርክ ምክር መንፈስ መግቦት ከኛ ጋር እንዲሆን እንጠንሃለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ ይገባሃል። ይገብሃል ጋራ ጋር ከመንፈስ ቅዱስም ጋር ትክክልም የሚሆን ዛሬም ዘወትርም ለዘላለሙ አሚን የእግዚአብሔር አምላካችን የአምላካችን ስሙ የተመሰገነ ይሁን ጥቃቅን ቀበሮች እያለ የእግዚአብሔር ቃል የሚገልጻቸው እነማን ናቸው ማለት አለብን እነዚህ ጥቃቅን ቀበሮዎችን አጥምዳችሁ ያዙልን በማለት ያወጀው ንጉሥ ሰለሞን ነው ንጉሱ በንግስና እንኳ በሰራዊቱ ብዛት እነዚህን ጥቃቅን ቀበሮች መያዝ ስላልቻለ አዋጅ ያወጀው እነኝህ ጥቃቅን ቀበሮች በሕይወታችን በሕዝባችን በሀገራችን በምሪቶቻችን ላይ ካሉ ሁላችንም በአውጫጭኝ ልናወጣቸው ነቅሰን ልናስወግዳቸው ይገባል ጥቃቅን ቀበሮች በዘመናችን ላይ ያሉት እነዚህ ረቂቅ ገዳዮች ምንድናቸው እነርሱን ነው እያየን ያለ ነው አምስት ቁጥር ላይ ደርሰናል 25 አምስቱን አይተናል 25 አምስተኛ የማይገባ ትርፍ የሚል አይተናል መቼም የምታዩት ነው የማይገባ ትርፎች ብዙ ናቸው ብዙ ናቸው እንደ ሰራተኛውም ነጋዴውም የሚገባኝን ነው ወይ ወሰድኩ ያለሁት ማለት አለበት ከሚገባን በላይ የኛ አይደለም ተመላሽ ነው በረከት የሚያሳጣ ነው መቼም ነገም መነገድ የሚፈልግ የሚገዛው ሰው ነገም መኖር አለበት የሚገዛውን ሰው ዛሬ ገድሎ ነገም አሊገዛው ነው የማይገባ ትርፎች እየበዙ ነው ያሉት ዛሬ ነጋዴዎች ነገ ልከስር ይችላለሁ እያሉ እያስከፈሉ ነው ያሉት ለዛሬ ከበቂ በላይ ነው ያሉት ለነገ ለነገ ስለዚህ ህዝባችንን ስናየው እርስ በርሱ እየተገራረፈ ያለ ነው ነጋዴው በሸቀጥ ያስጨንቀዋል ያኛው ገዢው ደግሞ በበክር ያስጨንቀዋል ወታደሩ በውትድር ያስጨንቀዋል ገበሬው በግብርና ነው ያስጨንቀዋል ህዝባችን እርስ በርሱ ለመገራረፍ አሳልፎ ተሰጥቷል ሁል ጊዜም ለህዝቤ እንዴት ላቅልልለት ማለት አለብን ያገኘነው ነገር የተማርነው ነገር የህዝብን ቀንበር ካላቀለለ ምንም ጥቅም የለው ምንም ጥቅም የለው ስለዚህ የማይገባ ትርፍን ማራቅ ይገባል የማይገባ ትርፍ ብዙ ነው ያለው ብዙ ነው ያለው በሙሁራን በሚባሉት መንደር ብዙም አይገባ ትርፋለ የነሱ ያልሆነውን እውቀት የኔ ነው ብሎ የሚሾሙ የሚሸለሙ እኮ አሉ ከደሃው ከሊቁ ከደሃው ከአዋቂው ነጥቀው በእለት ጉርስ እሱን ሸኝተው እኔ አዋቂው የሚሉ ብዙ ስጦቃሚ ሌባ ፍየሎች አሉ ስለዚህ እነሱ አዋቂ ይባላሉ አዋቂው ሌላ ነው ፀሐፊ ይባላሉ ፀሐፊው ሌላ ነው ይሄ ዘመን ሰዎች ሊቅነትን እንኳ የሚገዙበት ዘመን ነው የማይገቡ ትርፎች ሀያ ስድስተኛ የአገልጋይነት ማጣት የአገልጋይነት ስሜት ማጣት መቼም ሁሉ ጊዜ ሲታወጭ ከምንሰማው ነገር አንዱ መንግስት የህዝብ አገልጋይ ነው የሚል ነው ግን ህዝቦችን ብንጠይቃቸው እንደው አገልጋይነቱ ቀርቶብን በቅጡ ጌቶች በሆኑልን የሚል ይመስላል አገልጋይነት ምንድን ነው አገልጋይነት ለትርፍ ያልተቋቋመ አገልጋይነት ገንዘብን ታሳቢ ያላደረገ ለህዝብ መቆም ነው አገልጋይነት የአንድን ህዝብ መብቱን ማስከበር ነው አንድ በአገልግሎት ስፍራ ላይ ያለ ስራውን ሲሰራ መደነቅም አይገባው መደነቅንም መፈለግ የለበትም ግዳጁን የተወጣው ሰው በተፈጥሮ ሰው በዜግነቱ ሰው በአማኝነቱ ያለው መብት አለ አገልጋይ የተባሉ ይህንን መብት ያስከብራሉ በአገልጋይነት ስፍራ ላይ ያሉት ቤትኛውም ዘመን ድሆች ናቸው ምስጋና እንኳን የሚቸራቸው አይደሉም አንድ ወታደር ለሀገሩ ሲሞት ይዘፈንልኛል ብሎ አይደለም ለመስዋአይትነት መኖሩ እያስደሰተው ህዝቤን በአጥንቴ አጥር ህዝቤን በደሜ መጋረጃ እያተረፍኩ ነው ብሎ ነው ታዲያ ወታደር ዳር ድንበር ላይ ባጥንቱ ብዕር በደሙ ቀለም ለህዝቡ እየጻፈ እስክርቢቶ ላይ ለመፈረም አገልጋይ የተባሉት ሰራተኞች ለምድር የተጨነቁት አንድ ፊርማ ለመፈረም የሚያንገላቱ የሚያሰቃዩ ብዙ ናቸው በአገልጋይነት ስፍራ ላይ ያሉ ሰራተኞች በእጃቸው በሚሊዮንና በቢሊዮን የሚቆጠር ሀብት እውቅና ህጋዊነት የሚሰጡ ናቸው ያ ማለት ግን እኔም መካፈል አለብኝ ብሎ የሚያስቡ ማለት አይደለም የባንክ ሰራተኛ በሚሊዮን ይቆጥራል ማታ ላይ እንዴት ይህን ሁሉ ቆጥሬ ትንሽ ዘግኝ ገባለው የሚል አይደለም አገልጋይ ማለት በደሞዙ የሚተዳደር ነው በደሞዝ መኖር እፈልጋለው። ይሄ ዲሲፕሊን ለህይወቴ አስፈላጊ ነው ብሎ አምኖ የገባ ነው እለታዊ ትርፍ የሚፈልግ ከሆነ ነጋዴ ነው መሆን ያለበት አዎ ያ አገልጋይ የሚባለው ያስተማረውን ያሳደገውን ለዚህ ያደረሰውን ህዝብ ውለት መላሽ ነው በእውነት ዛሬ የምናገለግላቸው በየተቋማቱ የሚመጡት ሰዎች ትናንትና ማሙሽዬ እዬ ብሎ የሳሙን ናቸው በኛ ልበት ላይ ይዘው የመጡ ናቸው እንዴት እነሱን እናንገላታለን በእውነት የእናቶቻችንን ጓደኞች የአባቶቻችንን ጓደኞች እንዴት እናሰቃያለን አገልጋይ የህዝብ አገልጋይ የሚባሉ ፈሪሃ እግዚአብሔር ያስፈልጋቸዋል ፈሪሃ እግዚአብሔር ያስፈልጋቸዋል ዛሬ በጉቦ የጨቀዩ ከባለጠጋው አይደለም ከድሃው አምጣ የሚሉ አህያ ቢመቱት አመዳያጣም ድሃም ጣቢሉት ገንዘብ አያጣም እያሉ እያስጨነቁ የሚቀበሉ በእውነት ያሳዝናል ፈርዖንነት ዛሬ ነግሷል ጨካኝነት ዛሬ ነግሷል ወገኖቼ እኛ አገልጋይ የምንባል ክርስቲያን መምህራን የምንባል ሳይቀር ሬሳ ኮምናስገብርነን ፉካው እኮ በመቶ በሁለት መቶ ሺህ ምን እኮ ሬሳ እያስገበርን ነው የሬሳ ኮንዲሚኒየም እኮ እየሰራን ነው ሙት አስገባሪ እየሆንን ነው ፈርዖን ማለት ይላሉ ሲተረጉሙ ጨካኝ አረመኔ ሙት አስገባሪ ማለት ነው በሱ ዘመን አንድ ሰው ለመቀበር መቶ ብር ይከፍል ነበር ታዲያ ፈርዖን አይደለንም ወይ አይደለንም ወይ የአገልጋይነት ስሜት ያስፈልጋል ያስፈልጋል ይህ የአገልጋይነት ስሜት ከምድራችን ላይ እየተነሳ ነው ያለው ሁሉም ነገር ከእንካ ጋር ነው ያለው አንድ አባት ስለ ልጃቸው አዝ ነው ይነግሩኛል ልጄ አሉ ጠዋት የሚበላውን ቁርስ ዳቦ ለመግዛት ሀያ አብር ጉቦ ይቀበለኛል አሉ የራሱን ዳቦ ለመግዛት ልጆች ወላጆቻቸውን እያስከፈሉ ነው ያሉት ያውም ለሚበሉት ምግብ ነፃ የሚል ነገር እያጣን ያለ ነው በሁሉ ዓለም ነው እንዳትሉ አብዛኛው በእኛ ሀገር ነው ያለው ይሄ ነገር ጥቅመኝነት በእኛ ሀገር ላይ የተንሰራፋ ያለው በሌላው ዓለም ነፃ አገልግሎት ወረፋው አይደርስም በሽተኛ እኔ ነኝ የሚሉ ወጣቶች ሲሮሮጡ ነው የምታዩት በአንድ ከሀገር ውጭ ባለ ትልቅ ሆስፒታል ትልቅ የዓለማችን ትልቅ ሆስፒታል ላይ ብዙ ወጣቶችን አያለሁኝ በሽተኞችን እንዲ ከአፋቸው ይጠራርጋሉ ያጸዳዳሉ ምን ይላሉ እንዲ ሳያቸው አንዳንዶቹ ጥቁር ናቸው አንዳንዶቹ ደግሞ አይመስሉም ነኝ ወጣቶች አባቶቻቸው ናቸው እናቶቻቸው በፍጹም አይተዋወቁ በጎ ፈቃደኞች ናቸው ይሄ ሰው ድኖ ቤት እስኪገባ ድረስ ይንከባከባሉ ይሄ በጎ ፈቃደኝነት ዛሬ የለም ምን ያህል ነው በትርፍ ጊዜያችንስ ቢሆን የአረጋዊ ቤት ሄደን የምንጠርገው አዎ ወገኖቼ የሚያሳዝነው ባፈረስናት ሀገር የመኖር ፕሮግራም አለን የሚገርመው ነገር እኩሱ ነው ባፈረስነው ሀገር የመኖር እቅዶች አሉን ቁጭ ብለን ተንሰራፍተን እንደምንኖር ነው የምናስበው የአገልጋይነት ስሜት ያስፈልጋል ሁሉ ነገር ከጥቅም ጋር መያያዝ የለበትም ለነፍስ ይሰራል ለህሊና ይሰራል ይሄን ይያጣን ያለ ነው ወገኖቼ ይሄን ይያጣን ነው 27ኛ ከጥቃቅን ቀበሮች 27ኛ ስራ ፈትነት መቼም አለማችን ስራና ሰራተኛን በበቂነት ማገናኘት አልቻለችም ይሄ በእኛ ሀገር ብቻ አይደለም በሌሎች ሀገሮችም ቢሆን የሰራተኛው መጠንና የስራው መስክ አልተመጣጠነም ከዛ ደግሞ አልፎ ያለውን ሰራተኛ የሚቀንሱ ዘመናዊ ነገሮች እየመጡ ያሉት ማሽኑ በሉት ሮቦቱ በሉት ሌሎች ነገሮች እሱም አሳሳቢ ነው ስራ ፈትነትም ደግሞ የዚያን ያህል እየበዛን ያለው የሚገርም ማስታወቂያ የሚነግሩ ሰዎች አሉ ከቤታችሁ ሳትወጡ ቁጭ ብላችሁ የምትሰሩት ምርጥ ስራ ከቤት መውጣት እኮ በረከት ነው ከቤት ካልወጣሁ ልብስ አትለብስም ከቤት ካልወጣኩ ፊትንም አትታጠብም ከቤት መውጣት ፀሐዩን መሞቅ አየሩን መተንፈስ ከሰው ጋር መገናኝ በረከት እኮ ነው ቁጭ ብለን እቤታችን አልጋችን ላይ ቢከፈለን ምሽ ማለት የለብንም የስራ በረከቱ ከቤት መውጣት ነው ይኸው በኮቪድ በሽታ ባልና ሚስቱ 24 ሰዓት ሲተያዩ አብሮ መኖር አልቻሉ ለካ ስራው ነው እያስተነፈሰ ረጅም ጊዜ ያስጓዛቸው 24 ሰዓት ተያይተን አንኖረው ብዙ ትዳር ነው የፈረሰው ትዳሩ እንዲቆም እንኳ ስራ ያስፈልጋል ስራ ፈትነት እየበዛ ነው ያለው እየበዛ ነው ወደ መንገድ ብትወጡ ስፖርታቸውን የሚሰሩ የሴቱን የመዋቢያ እቃ በሙሉ አስወድደውባቸው ሲለቀለቁ የሚውሉ ለፊታቸው ለአንድ ነጥብ እጉር ሲጨነቁ የሚውሉ ሲቀባቡ የሚውሉ ልብሳቸውና ሰውነታቸው አብጦ በአደባባይ ላይ የሚገላበጡ ብዙ ወጣቶች ንምናየው ነው ይሄ ሁሉ ሰንጋ እንዴን የሚቀጥለው ወገኖቼ እንዴን የሚቀጥለው እንዲህ አይነትን ማህበረሰብ ሊመራህም ልትመራውም እኮ ከባድ ነው ስራ ፈትነት እየበዛን ያለው አብዛኛዎቹ ሞኞችን እያጫወቱ ነው የሚኖሩት እያታለሉ ነው የሚኖሩት በመልካቸው በቁመናቸው ወንድ ልጅ እዚህ ደረጃ ደርሷል በገራችን ላይ ወገኖች የምን መልክ ታጥቦ አይጠጣ የመልክ መስፈርት ሁሉ እኮ እስከተዳር ነው ከዛ በኋላ ጠባይ ነው የሚታየው ማድረሻ ሊሆን ይችላል መቀጠያ ሊሆን አይችልም ስራ ፈትነት እየበዛን ያለው ምን ለስራ ልንል እንችላለን አዎ በእውነት ይሄ እንደ ጥያቄ ያሳዝናል በእውነት መስራት እየፈለጉ ስራ ያጡ ብዙ ወገኖች አሉ እኛ ብዙ መስራት ያለብን እነኚህን ስራ ለማስያዝ ነው ግን ከራስ ፀጉራችን እስከ ግርጥ ጥፍራችንም ራሳችን ለራሳችን ስራ ነው መጽዳትም ስራ ነው ልብስን ማጠብም ስራ ነው ቤትን ማስተካከልም ስራ ነው ስንወጣ የሚሸተን ትቧል እሱን ማጽዳትም ስራ ነው ስራ ፈትነት በጣም እየበዛ ነው ያለው ስራ ፈትነት እየበዛ ሲመጣ ወገኖቼ በቀጥተኛ መንገድ የምናገኘውን የአካል ብቃታችንን ከፍለን ማግኘት እንጀምራለን በየጂሙ የሚንገላታው ሰው እቤቱ አንድ ብርጭቆ ያነሳ ነው እንዴት ሰው በቀጥታ የሚያገኘውን ነገር በክፍያ ስራ ፈትነት በጣም እየበዛ ያለው እጆቻችን በነጹ ቁጥር ከስራ በነጹ ቁጥር አይምሯችን እየቆሸሸ ነው የሚመጣው ይሄ እጁ ንጹህ የሆነ በየቢሮ የሚውል ነገር ሲገምድ ነው የሚውለው እንደምን አደራችሁ አጀንዳ እያዝልኝ ይላል ይሄ ጉዳይ ይጻፍልኝ እንነጋገርበት ይላል እንዲሁ ሲነታረክ ነው የሚውለው እንዲሁ የነገር ጉድጓድ የነገር ሸለቆ ሲቆፍር ነው የሚውለው የቀን ሰራተኛው ቀኑን ሙሉ ይሰራል እንደኛ የተመጣጠነ ምግብ ማይበል አንድ ብስኩት በልቶ ጠንካራ ነው መሬት ላይ ነው የሚተኛው ጠዋት ነው የሚነቀው ስራ በረከት ነው ለጥሩ እንቅልፍም ስራ ጥሩ ነው ከጭንቀት ለመዳንም ስራ ጥሩ ነው ወገኖቼ በትዳር ውስጥም ያልተሰለቻቸ ግንኙነት እንዲኖር ስራ ጥሩ ነው ስራችሁን ውደዱት ስራችሁን ስትሰሩ በቤተ ክርስቲያን ልቅ እንደምታስቀዱ ሰው ናችሁ በክብር እግዚአብሔር ያየኛል ብላችሁ ፈጽሙት ስራ ፈትነት በጣም እየበዛ ነው ስራ ያላቸውም እየሰሩ አይደለም በየመስራ ቤቱ ባለ ጉዳይ ቆሞ ማህበራዊ ሚዲያ የሚከታተሉ ብዙ እና ያለን ንገጥመናል እኮ ሊያናግሯቸው አይፈልጉ ስለዚህ መንግስትም መወሰን አለበት ወይ ስልኩን መያዝ አለባቸው ወይ ስራውን መስራት አለባቸው በአብዛኛው ሀገር ላይ ስልክ ይዞ ስራ ይገባም አይገባም ምክንያቱም ይሄ ዘመን አታላይ ዘመን ነው ውሸታም ዘመን ነው በአንዳንድ ሀገሮች ላይ አምስት ደቂቃ ስልክ ካወራ አምስት ደቂቃ ይመዘገባል የሚወጣው አምስት ደቂቃ ነው ለጊዜው ታማኝ መሆን አለበት አለበዚያ ስራ ጠልቶ ደሞዝ ወዱ አይሆንም አይሆንም ስራ ፈትነት በጣም እየበዛን ያለ ወገኖች ቤት ሄዶ ስራ ፈት ነው ሰኞ በየመሥሪያ ቤቱ ይዱ ቅዳሜና ሲዘጋጁ ሲዘጋጁን የከረሙት ወንዱ ጸጉሩን ሲቆረጥ ሴቷ ውበቷን ስታሳምር ሱፉን ለብሶ ንጹ ጨርቅ ለብሰው ይሄዳሉ ስትሄዱ አይቻልም ይሏቸዋል አይቻልም ለማለት የተቋም ብር አይከፈትም ማስታወቂያ መለጠፍ ነው እዛ ቦታ ላይ የተቀመጠ የማይቻለው እንዲቻል ነው ቋጠሮን ለመፍታት ነው የክልክል ነው ሀገር የትም አይደርስም አገር በተግባር እንጂ በምኞት አያድግም በዘፈን ያደገ ሀገር የለም ስለዚህ አናድግም እኛ የማደግ ሀሳብም የለን ማደግ የምንለው ጌጣጌጦቹን እና እንደ ልብሶቹን እንጂ ከዛ ውጭ ያለው እድገት አንፈልገውም ቀድሞኛ የክልክል ሀገር ነው አበባ መንካት ክልክል ነው ሳር መርገጥ ክልክል ነው መኪና እዚህ ጋር ማቆም ክልክል ነው በዚህ ጋር ማለፍ ክልክል ነው የመኪና ማቆሚያ ሰርተን መኪና ይቆም እንላለን። ሳሩ አረፈ እንዲባልበት ነው መንካት አይቻልም እንባላለን ለክልክል ነው ተቋም አይከፈትም። ለክልክል ነው ወረቀት መለጠፍ በቂ ነው ስራ ፈትነት እየበዛ ያለው ባንክ ቤት ዝም ብላችሁ ሂዱ ሁሉም የባንክ ሰራተኛ አኩሩፎ ነው የሚሰራው የባንክ ሰራተኛ ሲሰካየው መብራት ጠፍቷል ማለት ነው ፈገግ ብለ ሲስተም የለም ስራ ፈትነት እልልታ ያለበት ሀገር ላይ ያለ ነው ወገኖቼ እግዚአብሔር ስም አይፈርድ ይመስላችኋል እግዚአብሔርስ ይህንን ዝም የሚል ይመስላችኋል ቅዱሳን መላይክት መቼም በምድር ላይ ሲሯሯጡ ነው የሚውሉት የእግዚአብሔር መልእክት ሲያደርሱ ከእኛ ጋር የሚመለከት ምንም ጉዳይ የላቸውም ግን ሁልጊዜ በትጋት ላይ ነው ያሉት እኛ ግን በራሳችን ጉዳይ ዘገምተኞች ነ አዎ ስራ ፈት ህዝብ ስራን የሚጠላ ህዝብ ራሱን ከፍሎ የሚገድል ነው ሀ8ኛ ጣ አምልኮ ልኮ ጣት አምልኮን መም ስናነሳ ዛሬ በአል የሚባል ጣወት የለም ዛሬ አርጤምስ የምትባል ጣወት የለች ዲያና የምትባል ጣወት የለች እንችላለን። ይሄ ዘመን ጣኦት አምልኮ የተስፋፋበት ዘመን ነው ጣኦት ማለት ከእግዚአብሔር ውጭ የሚመለክ ማንኛውም ህልውና ማለት ነው እንጨትም ድንጋይም ሰውም ሊሆን ይችላል ማንኛው ምክንያቱም ጉልበት መንበርከክ ያለበት ለሰራው ጌታ ብቻ ጣኦት አምልኮ ዛሬ ሰዎች ከመጠን በላይ እራሳቸውን ያስተዋውቃሉ ጣዎት አምልኮ ነው እኔ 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 ብሎ የማይጠጉ ሰዎች ከእኔ ወዲያ ቆንጆ ለሐሳር ከእኔ ወዲያ ለባሽ ለሐሳር ከእኔ በላይ ዘመን የገባው ለሐሳር ከእኔ በላይ የፖለቲካ ተንታኝ ለሐሳር ከእኔ በላይ የሃይማኖት አቃቢ ለሐሳር የሚሉ ጣውታ አምልኮ ነው ትምክህት ያለበት ነገር ሁሉ ጣዎት ነው ጣዎት ነው የእኔ ቤተሰብ የእኔ አባት አባቴ ትንሽ ነው የሚል የለም የሁሉም አባት ትልቅ ነው ለቤቱ የእኔ ወገን ጣዖት አምልኮ ነው ዛሬ አክተሮቹ ተዋናዮቹ ዘፋኞቹ ጣዖት እኮ ናቸው የእነሱን ድምፅ ሲሰሙ የሚወድቁ እኮ አሉ ራሳቸውን የሚስጡ እኮ አሉ ጣዖት አምልኮ ነው ኳስ ተጫዋቹ ጣዖት አምልኮ ነው መቅደስ የተሰራለት አንድ ኳስ ተጫዋች አለ መቅደስ ተሰርቶ በስሙ የሚመለክ ጣዖት አምልኮ ነው ተሰባሪውን ሰው ጠፊውን ነገር የተደገፈ ሰው ይወድቃል ጣዖት አምልኮ እጅግ እየበዛ ነው ያለው እየበዛ ያለው ሰዎች ያልኖሩትን ፎቶ ይለጥፋሉ አሳምረው ቀባብተው ቡጉር ጠፍቶ ጠባሳ ሁሉ ነገር እንትን ብሎ ያልኖረ ፊት ምንድን ነው ስንል ጣዖት አምልኮ ነው አምልኩኝ ነው አምልኩኝ ነው እንቢደንቅ ነው የድሮ የፎቶ አልበም ባለቤቱ ጋር ብቻ ያውም ውስጥ ነበረ አሁን በመላው አለምን ነው ያለው በየኤምባሲ ቪዛ ሊጠይቅ የሚገባው ሰው የሚጠቀመውን ፌስቡኩን አካውንቱን መመዝገብ አለበት ያንን ያቋቋሙት ያንን ሰው ለመሰለል ነው ምን ሲያደርግ እንደከረመ ቢያጠፋውም እነሱ ጋር አይጠፋም? አበጥሮ ያያሉ ያ ሰው ማን መሆኑን ለሚሰልሉን እየተራቁትን ነው ነው ያለ ነው ጣውት አምልኮ ጣውት አምልኮ ነው ፎቶአችንን መሸጥ ጣውት አምልኮ ነው ጣውት አምልኮ ነው እኛ አጊጠን ስንወጣ ልብስ ያጣ እናስሸማቀቀዋለን እናሸማቀቀዋለን ስለ ልጆች አስተዳደግ እንኳ ስናስተምር ያልወለዱ ሰዎችን መውለድን ቢያላቸው ሰዎችን እንዳናሽማቅ መጠንቀቅ አለብን ለምንናገረው በጣም ጠንቃቃ መሆን አለብን ልጅ ማለት ግዴታ ከኛ ይወጣ አይደለም እግዚአብሔር እኮ አባታችን የሆነው በባህሪያዊ ልደት አይደለም በጸጋ ነው እምናየውን ሰው ልጅ ማለት እንችላለን ያንንም አብረን መጨመር ማስተማር አለብን ስለዚህ የምናደርጋቸው ነገሮች ሌላውን እንዳያሸማቀቁብን መጠንቀቅ ያስፈልጋል ስለ ሰው ውበት ስለ ሰው ሲሳደቡ የሚውሉ አሉ ያ ማለትም ማለት ነው እኔ ቆንጆ ነኝ እኮ ነው እገሌ አስቀያሚ ነው ማለት በተዘዋዋሪ እኔ ቆንጆ ነኝ ነው ጣዖት አምልኮ 28ኛ 29ኛ በማይመለከተን መግባት በማይመለከተን ማለት መግባት እናንተ የአለም ብርሃን ናችሁ ይላል በእውነት ትልቅ ትልቅ የሆነ ያደር ቃል ነው አይደለም። እኔ ብቻዬን የአለም ብርሃን ማለት አይደለም። የኔ አለም እኔ የምኖርበት መንደር ቤተሰብ የስራ ቦታ የአገልግሎት ስፍራ ለዛ ብርሃን ነኝ ሁሉ ሰው አለሙ የሚኖርበት ቦታ ነው ለዛ መብራት መሆን አለበት ስለዚህ የሚመለከቱን ነገሮች ምንድን ናቸው ነገሮች ምንድን ናቸው የማይመለከቱን ምንድን ናቸው ላልተፈጠርንበት ጸጋው ለሌለን ነገር ጊዜ ማባከን የለብንም እማይመለከትንን ነገር መለየት አለብን ረባሽ ልጅ ሲያስቸግራችሁ ስራ አላሰራ ሲላችሁ የምታደርጉት ነገር ምንድን ነው ስልካችሁን የምትሰጡት አ ወይ ደግሞ ሌላ ንን ግራ የሚያጋባ የመጫዋቻ ዕቃ ተሰጡትእና ትገላገላላችሁ ዛሬ የሰለጠኑ ህዝቦች ወይም የሰለጠኑ ሀገሮች እንዳንረብሻቸው የጨዋታ ቃርገው ስልክ ሰጥተውናል እኛ እዛ ውስጥ ያለነው እነሱ የሀገራችን ፖለቲካ ውስጥ ነው ያሉት እነሱ ማዕድናችን ውስጥ ያሉት እነሱ ህልውናችን ውስጥ ነው ያሉት የማይመለከተን ነገሩ ስንገባ የሚመለከተን ነገር ክፍቱ ያድራል ምሽት እቤት ገብቶ ወንዱ ለብቻ ሴቷ ለብቻ ሌላ ነገር ነው አያወሩ ማታ ተዳክመው ይተኛሉ ጠዋትም በዛው ይጀምራሉ ቀኑን ስለ ቤቱ የሚያወሩት በስልክ ነው ስለ ቤት በአካል ለማውራት እንግዳ መጥቷል ፌስቡክ የሚባል ቲክቶክ የሚባል ስለዚህ ቤታችንን ትተነዋል ወገኖች ትተነዋል እንደውም ቤቱ ትንሽ እየቀጠለ ያለው እነ የቤት ሰራተኞች ስላሉ ነው ትንሽ እየቀጠለ ያለው እየተራመደም ያለው በማይመለከተን መግባት አንድ ነገሩ ስትገቡ ይሄ ነገር ይመለከተኛል ወይ ይሄ ነገር የኔ አስተያየት ተጠይቆበታል ወይ የኢትዮጵያ ህዝብ ይፍረደኝ የሚሉ ሰዎች አሉ ወንጀል ከሆነ ወደ ፖሊስ ነው ያለባቸው መቀጠል የሚፈልጉ ሆነ ሽማግሌ ነው ያለባቸው ህዝብ ሊዳኝ አይችልም የህሊና ዳኝነት ሊዳኝ ይችላል ቁርጥ የሆነ የመኖር ውሳኔ ግን ሊሰጣቸው አይችልም በማይመለከተን መግባት ያ ማለት ምንድን ነው ለማይመለከተው ሰው የእኛንም ኑሮ አሳለፈ መስጠት የለብንም አንዳንድ ጊዜ እኛው ገበናችንን እናወጣና እኛው ሰደቡ እንላለን እናንተ ያልሸፈናችሁትን ኑሮ ማን ይሸፍነው ማን ይሸፍነው ይልቁንም ስለተዳራችሁ ለእናትም ለአባትም አይወራም ሰው አባትና እናቱን ይተዋል እኮ ማለት ስለሚስቱ ባል ከወላጆች ምክር አይጠየቅም ማለት ነው መንፈሳውያን አባቶች ጋር የሚያልቀው ያልቀው ይተዳር እናት አባት ጋር እንኳ ይመጣም በማይመለከተን መግባት አንዱ ነው? ከተቃቀን ቀበሮዎች የሚጠቀስ ነው ሰላሳኛ የመልካሞች ዝምታ የመልካሞች ምንድ ነው ዝምታ ይህ ዘመን ሊያፍሩ የሚገባቸው አይናቸውን በጨው የወጡበት አደባባይ ልናያቸው የሚገቡ ተሸማቀው በራቸውን የዘግቡበት ነው እስቲ ገሌ ብላችሁ ጥሩልኝ በሀገር ላይ የምናፍረው ሰው አለ ወይ የምናከብረው ሽማግሌ አለ ወይ እሳቸው ተናገሩ በቃ በቃ የሚያሰኙ ትልቅ ሰው አለ ነው ይህን ሀገር ለመገንባት ስራ የጀንበር ነው ትልልቅ በማጥፋት ነው እንኳን ትልቅ ሰው ትልቅ ዛፍ እንኳ ወደፊት ላይኖር ይችላል እስቲ የሚከበር የሃይማኖት አባት ሲጥሩልኝ የምንፈራው ሲናገር ድንግጥ የምንልለት ማናለ አገር ሽማግሌን ከከሰረች ከባድ ነው ሀገር ያለ ሽበት ከቀረች ከባድ ነው ይሄ ዘመን ስናየው መልካሞች ዝምታ መርጠዋል ምን አገባይ ምን አሰደበኝ ለማን ለዚህ ህዝብ ነው ወይም እንደው ምጮኸው መልሶ ለሚያዋርደኝ እነገሌ ለሚመሩት እነገሌ ተሳደብ ሲሉት ለሚሳደብ ነው ወይ እያሉ መልካሞች ዝም ታመርጠዋል። አዋቂዎች ዝም ሲሉ አላዋቂዎች ለመናገር ሜዳውን ያገኛሉ አለማወቅ ደግሞ ከሚሰጠን ነገር የመጀመሪያው ደፋር ያረጋል ደፋር ያረጋል አላዋቂ ሰው አለማወቁን ማያቅም በነገራችን ላይ የእውቀት ዳርቻው አለማወቅን ማወቅ ነው ሰው በጣም ከተማረ አለማወቁን የሚያውቀው እንጂ ማወቁን አይደል የሚያውቀው ስለዚህ አለማወቅ አለማወቅን አያሳውቅም ዛሬ በአደባባይ ላይ የምላስ ነበልባል ያላቸውን ሰዎች አስቡ ብዙዎቹ የውቀት መሃን ናቸው ከውቀት አይመሯቸው ድንግል ነው የውቀት ደናግላን ናቸው እውቀት አልነካቸው ስለዚህ ከክፎች ክፋት በላይ የመልካሞች ዝምታ ይችን አለም ጎርቷታል የተባለ እውነት ነው መልካሞች መናገር አለባቸው አዋቂዎች መናገር አለባቸው እሚሰማ እንኳ ባይኖር ሰማይ ስሚ ምድር አድምጭ ብሎ መናገር አለባቸው ሰላሳ አንደኛ እውቅና ፍለጋ በዘመናችን ካሉ ጥቃቅን ቀበሮች አንዱ እውቅና ፍለጋ እውቅና ፍለጋ ወገኖቼ ሰው በአጋንንት ከሚለከፍበት ነገር አንዱ ነው መታየት የለመዱ ሰዎች እምትቀጧቸው መታየትን በመከልከል ነው ይሄ ሰው እየሰቀላችሁትም ከታየ ሄዶ የሚመለስ ነው የሚመስለው ዋናው አለመታየት ነው ለሱ ሞቱ ስልኩን በትናጥቁት የሚሞት ብዙ ሰው አለ አለም የሚጨለምበት ብዙ ሰው አለ እውቅና ፍለጋ ሰዎች ራሳቸውን ከአርባ ከሀምሳ ፎቅ ላይ እንዲወረውሩ እያደረገ ነው እውቅና ፍለጋ ከጎልደን ጌት ድልድይ ላይ ሰዎች ራሳቸውን ቁልቁል እንዲጥሉ እያደረገ ነው እውቅና ፍለጋ አውቶማቲክ ላይ አድርገው ሰዎች በተርታ ህፃናት እንዲፈጁ እያደረገ ነው የእውቅና ጥማት በደጉ ባልታወቅ በሰይጣንነት ልታወቅ የሚያሰኝ ነው ለዩኞኝ አለገላ ደብቁኝ ደብቁኝ ይላል ይባላል እንደ እዩኝ ብለው ለመታየት የሚወጡ የነበሩ ዛሬ የሉ የሚገርማቸው የሉ መደበቅ ያስፈልጋል ለመሰንበት መደበቅ ያስፈልጋል የድሮዎቹ ባለጠጎች ሀምሳ ዓመት የነገዱት ወገኖቼ ብዙ ልብስም አልቀየሩ ከማህበረሰቡ የተለየ ኑሮ አልኖሩ አብረው በግር እየሄዱ እንደ ማህበረሰቡ እየለበሱ ራሳቸውን ዝቅ አድርገው ነው ልዩ ስትሆኑ ልዩ መከራ ይጠብቃቸዋል። ልዩ መከራ ይጠብቃችኋል እውቅና ፍለጋ የዘመናችን ጥቃቅን ቀበሮ የምታዩት ነው ዛሬ ሰዎች እውቅና ለማግኘት እየተጋደሉን ያሉት እየተጋደሉን ያሉት መጨረሻ ላይ ደግሞ እንዲህ አይነት ሰዎች ከሀይለኛ ወይም ከመንግስት ጋር መሳሪያ ጦር ካለው ጋር ይጋጠማሉ መጨረሻ አያምርም ሰላሳ ሁለተኛ ልግመት ልግመት ልግመኛነት ምን ማለት ነው እየቻሉ አለማድረግ መለገም ፈረስን አስቡት ሲለግም መሄድ እየቻለ አይሄድም ባለበት ቦታ ይታገላል መሄድ አይፈልግም ልግመኛነት እሚጠበቅብንን ነገር አለማወቅ ሁሌ ስለ ማውራት ስለ ግዴታ ግን አለማወቅ ልግመኛ ልግመኛ ሰው የሰይጣን ፈረስ ነው ልግመኛ ሰው አቅዶ የሚያጠፋ ነው ልግመኛ ሰው የሰው እምባ ሲፈስ ክረምት የገባ ነው የሚመስለው የሰው ለቅሶ የሚያስቀው ነው ልግመት ወገኖቼ በትክክል ከሰራንም እንኳ እድሜው ትንሽ ነው አይበቃ እንኳ ለግመንበት ልግመኝነት ልግመኝነት የጉልበት ብቻ ጉልበት አለው ግን አይሰራ ጭንቅላት አለው ግን አይመራመርም ራሱን የገታ ነው ራሱ ላይ ቀይ መብራት ያበራ ነው ስለዚህ ልግመኛ ባለበት ቆሞ የሚቀር ነው ህይወት አለው ግን ሀውልት ነው አይንቀሳቀስም የዘመናችን አንዱ ፈተና ነው ልግመኝነት ሰላሳ ሶስተኛ ቸልተኝነት ቸልተኝነት ሰዎች መሞታቸው ብቻ አይደለም ትልቅ ርዕስ ወገኖቼ ሞትን መልመዳችን ነው ትልቅ ርዕስ ሆኖ መነጋገር ያለብን ለምደነዋል ምንም አንደነግጥም እማያስደነግጠን ነገር ኑሯችን ነው የሚሆነው ቸልተኝነት ፖሊሱም ለምዶታል ችልልን የሚለው ችልልን የሚለው ዳኛውም ለምዶታል ችልልን የሚለው ሰይጣን ከሚሳካለት ተግባሩ አንዱ ክፋትን ማስለመድ ነው ቸልተኝነት ካለ የህግ መላላት እየበዛ እየበዛ ይመጣል መቼም ብዙ ህዝቦች ሲጎዱ ብዙ ደካሞች ሲጎዱ መንግስት በልበሰፊነት አሳለፈው ሲባል ተሰማላችሁ አይደለ የመንግስት ስራ ልበሰፊነት አይደለም ልበሰፊማ የተበዳይ ነው የመንግስት ስራ ህግ ማስከበር ነው ይቅርታ ማድረግም ይቅርታማ ተበዳዩ የሞተበት ይቅርታ ያድርግ የመንግስት ድርሻ ትልቁ ትንሹን እንዳያጠቃው ዘብ ሁኖ መቆም ነው ቸልተኝነቶች አሉ ስለዚህ በዳይ እየፋነነ ተበዳይ አሁንም እየተሸማቀቀ ነው ድጋሚ እንዳልጎዳ እያለ ወገኖቼ ጥሩ ስደተኛም መሆን አንችልም በዚሁ ። ከቀጠል ስደተኛ ከአንድ ቦታ ይፈናቀልና ወደ አንድ ቦታ ይሄዳል ከቤት ወደ ድንኳን ይቀየራል አይደለ እድንኳኑ ውስጥ የሚጨነቅ ከሆነ እድንኳን ውስጥም የሚፈራ ከሆነ ለስደተኛነት አልበቃም ገና ጥሩ ስደተኛ ለመሆንም አንደርስም በዚሁ ከቀጠልን ጥሩ ተፈናቃይ ለመሆንም አንደርስም በዚሁ ከቀጠልን ቸልተኝነት በቤተክርስቲያን ስርዓቱ ሲጣስ ቀኖ ሲፈርስ ነገረ መለኮቱ ሲናጋ በቸልታ ነው የሚያልፉት ነው የሚያልፉት ነጠላውን አፋቸው ላይ አድርገው እንዳልሰማን የሚታለፈው ቸልተኝነት ቸልተኝነት የህዝቦች የነገ የብጥብጥ አጀንዳ ነው ዛሬ የቤተ ክርስቲያን አባቶች የሃይማኖት መሪዎች በምዕመናን መካከል የሚነሱ ጥያቄዎችን የነገረ መለኮት ጥያቄዎችን እንኳ መዳኘት አይፈልጉም እንደ ዶሮ ጠብነቁጭ ነው ቁጭ ብለው እውነቱ ይሄ ነው አንተም ተው አንተም ተማር አይባልም እንዴ የዳኝነት ወንበር ላይ ነው ያሉት ትርኢት መመልከቻ አይደለም ያሉት የሮም ቄሳሮች ሰውና አንበሳን እያታገሉ ቁጭ ብለው ትርኢት ይመለከቱ ነበር እያልን እንፈርድባቸዋለን። ዛሬ እሱ አልቀጠለም ሰውና አንበሳን ይያታገለን ትርኢት ይያየን ያለን ወገኖቼ ቸልተኝነት ከምንም በላይ ድሃን ይጎዳል ድሃ ማለት ደግሞ በምድር ላይ የሚሰጣችሁ ነገር ስለሌለ ራሱን የሚሰጣችሁ ነው ራሱን የሚሰጣ አፍቃሪ ድሃ ነው ድሃ ማለት እናንተ መሞታችሁን ሲሰማ እየወደቀ እየተነሳ የሚያለቅስላችሁ ነው ድሃ ማለት የእናንተን ሀዘን ሲሰማ ልብሱን እንኳ ሳይለብስ ዘሎ የሚመጣ ነው ሀብታም ጓደኛችሁ ደግሞ ጸጉር ቤትን የሚሄዱት ልብሳቸውን ከላውንደሪን የሚያወጡት በጥቁር ልብስ ደግሞ ለመዘነጥ እናንተ ቀብር ላይ ሬሳቸውን የሚሸከም የሚያጥብ ድሃ ነው የመንግስት ትክክለኛ ወዳጅ ድሃ ነው ወታደር ድሃ ነው መንግስቱን የሚጠብቅ ሀገሩን የሚጠብቅ ድሃ ነው ሀብታሙ ቪዛስ መትቶ ነው የተቀመጠው የሚያስበው ሀገር ባይደርስ ኬንያ ገብቶ ለማደር ዝግጅት ላይ ነው ያለው ሰላማዊ ሀገር ነው የሚፈልገው ድሃ ነው ሀገርን ከነጉር ተቀብሎ የሚኖር ለድሃ መቆም ያስፈልጋል ቤተ ክርስቲያን መቆም አለባት መሪዎች ለድሃ መቆም አለባቸው ክብራቸው ጌጣቸው ድሃ ነው የገንዘብ ድሃ ማለት ደግሞ የፍቅር ድሃ ማለት አይደለም የቁም ነገር ድሃ ማለት አይደለም አብዛኛው ባለጠጋ ሀብታም ሁን ተብሎ ሀብታም የሆነ ነው በትእዛዝ ተኝቶ ሲነቃ ሀብታም ሆነ ድሃውንም ብሰጡ እንደዚህ ሀብታም ነው የሚሆነው ሀብታምነት በሀገራችን ሎቶሪ ነው የስራ ውጤትም አይደለም በአብዛኛው የተንቋሎ የምታዩት ፎቅ ሁሉ የባንክ ብድር ነው የድሃ ገንዘብ ነው ተጠራቅሞ ተሰቶት ነው ሀብታምን ሀብታም ያደረገው ድሃ ነው ድሃ ለምን ይጠላል ድሃ ሲያለቅስ እንዴት በቸልታ ይታለፋል የኢትዮጵያ ቤተ ክርስቲያን አምስት ሳንቲም በሚያዋጣ ድሃ ነው ያለችው የዛሬውን ሀብት አትመልከቱት ባምሳንት የተጠራቀመ ነው በጦርነት ሲረግፍ በረሃብ ሲያልቅ ይህንን ገንዘብ አስቀምጠን መመልከት አለብን ድሃን መታደግ አለብን ድሃን ማትረፍ አለብን ቸልተኝነት ገንዘብ ሲናገር ህጉዝም ይላል የሚባል ነገር አለ ፍትዝም ይላል ዛሬ ገንዘብ ስለሌለው ፍትህም አያገኝም አያገኝም ፍትሁ ብይኑ ማታ ነው መጠጥ ቤት ነው የሚያልቀው እንዴት ደፈርን ወገኖቼ እንዴት ደፈርን በክርስቲያን ሀገር አድገን እግዚአብሔርን በሚፈሩ ህዝቦች መካከል አድገን እንዴት እንዲህ አይነት ትውልድ እንዴት ሊመጣ ቻለ በዓለም ላይ ዘመናዊ ትምህርት እርግማን ካመጣባቸው ሀገሮች አንዷ ኢትዮጵያ ናት ምክንያቱም የራሳችንን አውልቀን ነው የፈረንጅ ልብስ የለበስ ነው ያለ ልካችን የተሰፋ ያልተማረው የጠበቀውን ሀገር የተማረው ነው እያፈረሰው ያለው ቸልተኝነት ሰላሳ አራተኛ ክፉ ነገርን መልመድ ክፉ ነገር እንመልመድ በእውነት ጆሮ ቢሞላ አሁን ይሞላ ነበረ ማነው ነው ደግ ውስጥ ነገሩኝ ማን ነው ጨዋው እገሌን ለመውቀስ ማን ነው ጨዋ እማያውቁን አላዘኑልን ምንም የምንተዋወቁ አልተዛዘንም ብዙ ክፉ ነገሮችን እየለመድን ያለ ነው ህፃናቱ ሲጠቁ ለምደነዋል ብዙም አይቆጨንም እነኝ የሚጮሁም ካያችሁ በአብዛኛው የወሬ ረሃብ ላይ ስለነበሩ ለማስታገስ ሊሆን ይችላል ከአንጀት አዝነውም ላይሆን ይችላል የሚያዝኑ የሚመስሉ ሰዎችን እያተረፍን ነው በእውነት የሚያዝን ግን እያጣን ነው ሴቶቹ አቅመ ደካማዎቹ ሲጠቁ ይበላቸውም ይልኳለ በጦርነት ለሚያልፈው በረሃብ ለሚረግፈው ህዝብ እሚጨክን አንድ በት ያለው ብዙ ሰው ነው ክፉ ነገርን ለምደነዋል ክፉ ነገርን ብናወግዘው ማን ነው ልክ ነው የሚለን ስለዚህ ክፉ ነገር በስሙ መጠራት አለበት በስሙ መጠራት አለበት ጉራ ይሄም ከጥቃቅን ቀበሮች አንዱ ትንሽ ነገር ነው የሚመስላችሁ ግን ትልቅ ነገር ነው ትልቅ ነገር ነው ጉራ ብዙ ነገሮቻችን የኛ አይደሉ ግን ጉረኞች ነን ጉረኞች ነን ጉራ ማለት የሆነውን ትተን ባልሆነው ነገር ያዙ ይልቀቁኝ ማለት ነው አንድ ቦታ ላይ ድንገት ደርሽ ከባድ ጠብ ተነሳ አንደኛው ሲያወራ የኔ አባት ብሎ አወራ የሚባሉት ሰው በእኔ ግንብት ልንገራችሁ 72 73 ዓመት ይሆናቸዋል እኔ አባት የምባለው አሉ አው ፀጉር ቀልሟል ጠቁሯል ቀለም ተቀብቷል ደግሞ ከከሰር ጭ በከበክ እያለ ነው እንደ በኔ በግምቴ 72 73 ከዛ ሊበልጥ ይችላል ከዚህ ሊያንሳ አይችልም ከባድ ጥብ ነው እምላችሁ እኔ ሊበርድ አልቻለም ይችላል ሆነን ሆነናል እግዚአብሔር አንቱ አሰኝቶ አንተ ስብለኝ ይያልን ስለተን እንዴት ሰው ለመዋረድ ይሳላል ወገኖቼ እድሜ ይገኛል ሎይስ ወጣቱ እኮ ይሄን አጥቷል አርባ መድረስ አቅቶታል ጉራ ወጣት ነኝ ገናም እኮ አልምዳር ነኝ በአለም ላይ ትልቅ ስድብ አቅሙን ያቀ ነው አቅም ምን ማወቅ ክብር ነው ክብር ነው ጊዜ ሲያልፍብን ዞር ማለት ክብር ነው ወገኖቼ ሁሉ አላገሩ አለጊዜው አይሆንም ዛሬ የምናየው በእውነት ጉራ ነው ነው የወጣቱ በአደባባይ የምታዩት ቀላልሞን ብሎ ጉራ ነው ምንም የለም የለም ንፋስ የተሞላ ነው ስታወርዱት ባዶ ነው በሳር የሚተነፍስ ነው ከስፖርቶቹም የጉራ ስፖርት ነው የሚፈለገው እንድሚነፋፋ ጉረኝነት ጉራ የውሸት ልጅ ነው 36ኛ ትንሽ ልጨምርላችሁና 36 ስድስተኛ በስራ መቆሸሽ አለመፈለግ ንጽህና ማለት ምን ማለት ነው ስንሰራው ላይን መጽዳት ነው እንጂ ሳንሰራ መኖር አይደለም ደክመን ስንበላ የሚጣፍጥ ነገር አለው ቆሽሸን ስንታጠብ የሚያስደስት ነገር አለው ስፖርቱን የሚሰራው ሰው ላቡን ጠፍ አድርጎ መጨረስ ሲታጠብ ደስ ነው የሚለው በስራ ቆሽሸን ስንጸዳ ነው የሚያስደስተው ደክመን ስንበላን የሚጣፍጠው በስራ መቆሸሽ አለመፈለግ ብዙ የምንመኛቸው ስራዎች ቁጭ ብለው በንጹህ እጅና በረጅም ምላስ የሚያኖሩን ነው የምንፈልገው ምንም ጥቅም የለው ሆኖች እነኚህ ሁሉ በዚህ ዓለም ላይ ያለንን ጭንቀት አይጋሩልንም ጭንቀትን የሚጋራልን ቆሽሸን ደክመን የምንሰራው ስራ ነው ትላንት እንዳነሳ ነው ነው እግዚአብሔር አምላክ ሰውን ከክፉ ሁሊና እንዲድን ሁለት ነገር ሰጥቷል አንደኛ ጸሎት ሁለተኛ ስራ ነው ከክፉ አይምሮ ለመዳን ቁጭ ባላችሁ ቁጥር አይምሮ ቁጭ አይልም አለምን ማሰስ ይጀምራል ሲበጠብጣችሁ ይውላል ስራ የፈታ አይምሮ የሰይጣን ወርክሾፕ ነው ይባላል በስራ መቆሸሽ አለመፈለግ ይሄ የዘመናችን ከጥቃቅን ቀበሮች አንዱ ነው እናቴ የሚሉ ሰዎች አሉ እናቶች ዘንድሮ በጣም ተነስተዋል አይደለም ለማህበራዊ ሚዲያ ግብአት እንዲሆኑ ነው ተወዶ እንዳይመስላችሁ የእናቶች ቀን የማይዬ ምን እያለ እናቱን እየሳም የሚለቀው ሲያጣጥል የሚኖር ነው በሽንገላን የሚኖረው በእውነትም አይደለም የሚኖረው የእናቱን ደግነትም የማሰባቀም የለም ስላታለላት መኖር የቻለን የሚመስለው እናቴ በእሳት ተቃጥላ የሰው ቤት እየጋገረች የሰው ቤት እኮ ስትጋግር እየተከፈላት ነው ለእሱ ስትጋግር ሳይከፈላት ነው ስራ እንደ ሐዘነ መግለጫ እኮ የሚወራበት ሀገር ነው መንገድ እየጠረጉ ያሳደጉኝ እንላለን። ስራ እኮ መንገድ ያጠረግ ነው ስራ የሚለክ በሚያስገባው ገቢ እንጂ ስራ ደረጃ የለውም ስራ ሰንጠረዥ የለውም እንኳን እድሜውን ሰጠን እንኳን ጉልበት ሰጠን ስራችን መንገድ መጥረግ ከሆነ በደስታ መንገድ እንጥረግ ማርቲን ሉተር ኪንግ ነው እነኛ የይህ ጥቁር መብት ታጋይ ለእነኛ ለጥቁር ህዝቦች ጎዳናውን ስታጸዱ ቅዱሳን መላይክት በእናንተ አጠራረግ እንደሚዘምሩ እያሰባችሁ መንገድ ጥረጓል ሳህን ማጠብ ከሆነ ሳህን ማጠብ ቀላል እንዳይመስላችሁ የሚመገበው ሰው በሽተኛ እንዳይሆን በእናንተ እጅ ነው ያለው የምታዩት ነው መ በየመስሪያ ቤቱ በየሀኪም ቤት ብትሄዱ ሰው ዶክተሩን ያከብራል ነርስ ይንቃል እንዴት ይናቃል ወገኖች ያዘበኛ ባይኖር የሀኪም ቤት ሊተረማመስ ይችላል ሙያ መከበር አለበት ስራችንን እንደ በደል ርዕስ አድርገን ማውራት የለብንም ብዙ ሰው ውጭ ሀገር መሄድ ይፈልጋል የለም እኮ ወገኖች የቢሮ ስራ ለዜጋውም የለም ያለው ይሄ የሀዘን መግለጫ የምናወጣበት ነው እሱን ያለው ስራ መከበር አለበት መከበር አለበት መንገድ የሚያጸዱት ሰዎች አንሰራም ብለው ለአንድ ወር ቢያድሙ ከተማው ሊፈርስ ይችላል ሊፈርስ ይችላል ልናክብራቸው ይገባል የራሳቸውን ቆሻሻ ላል የሚያጸዱት የእኛን ቆሻሻ ላል የሚያጸዱት እኛ አፍንጫችንን ይዘን የምናልፈው ቆሻሻ ከእኛ ቤት የወጣው ነው ስራን ማክበር አለብን ተለፍቶ ነው የሚኖረው ለፍቼ ወድቄ ተነስቼ ምኔ ሮሮ የሚሰማበትም አይደለም እግዚአብሔር የሰራን እንድንሰራ ነው እግዚአብሔር የፈጠረ ለስራ ነው በስራ መቆች አለመፈለግ አለመፈለግ ቀን እስኪ ያልፍ እያሉ የሚለቁ ልጆች አላያቸውም የሆነ ትንሽ ስራ እየሰሩ ቀን እስኪ ያልፍ ይላሉ ቀኑ ቢያልፍ ሱቅ በደረቴ ነው እየሰራ ያለው ቀኑ ካለፈ እኮ መደብር ነው የሚከፍተው ያ እሱ አድጎ እኮ ሌላ ነገር እኮ የለ ሌላ ነገር እኮ የለው ምንም ትንሹ ነገር ነው ትልቅ እየሆን የሚመጣው እንጂ በአለም ላይ አዲስ ነገር እኮ የለም ስንወለድ የነበረች እጅ ነች እኮ እያደገቻለችው ያ ችግር ነች እያደገቻለችው በአለም ላይ ትንሹ እያደገ የሚመጣው እዚህ ጋር እንደው እሳት አቀጣጥላ እንጀራ የምትጋግር ከሆነ በጣም ስራዋ ከፍ እያለ ሲመጣም ደግሞ ወርቃን ጣሪ ነው የምትሆነው እሱ ነው እያደገ የሚመጣው አዲስ ነገር እኩ የለም በተሰጠን ነገር ደስተኛ መሆን አለብን ደስተኛ መሆን አለብን ብትለምኑ አታገኙ የናቃችሁት ስራ ነው እንጀራ የሚያበላችሁት የናቃችሁት ስራ ደግሞም እናንተ የናቃችሁትን ምንም አያከብሩ ስንተኛ ላይ ያለ ነው ሰላሳ ሰባተኛ ቶሎ ቶሎ እያልን አንድ ምዕራፍ እንሰጠዋለን ስሜትን ማዳመጥ ስሜትን ማዳመጥ ስሜትን ማዳመጥ ጥሩ ነው ግን ስሜት ዋሾ ነው ዋሾ ነው ሰው ሊያስደስታችሁ እየሞከረ ሊከፋችሁ ይችላል ስሜት ማለት ደስታን ተጋብዞ ሊያለቅስ ይችላል ስሜት ሰካራም ነው መርጋጫው ነው ያቀሙ ቀጥ ብሎ የሚጓዝ አይደለም ከእንቅልፋችሁ ስትነሱ ስሜታችሁ ሌላ ሊሆን ይችላል ስለዚህ ያንን ስሜት ይዛችሁ ይህንን ትዳር መምረጥ አልነበረብኝም ይህን ያን ልጆች መውለድ አልነበረብኝም የዚህ ስሜቴ ችግር አይባልም ስሜት መረጃ የሆነው አይሆንም ወገኖቼ ሰውየው መንገድ ላይ ሲሄድ እንቅፋት ከስር አንስቶ ላይ አድርጎ እንደው ይህንን መንግስት የታገር እጅ ልገላገለዋለ መንግስትና እንቅፋት ምን አገናኘው ስሜት ማለት እንደዚህ መለጠፍ ነው የሚወደው ለዚህ እገሌ ነው ተጠያቂ ተጠያቂ ፈላጊ ነው ስሜታችን እውነትን ነው መኖር ያለብ ከእንቅልፍ የተነሳውበት የራሴ ስሜት ሊኖረኝ ይችላል ስለዚህ ስብከት ማቆም አለብኝ እናንተስ መማር ማቆም አለባችሁ ስሜታችሁን አትመኑ አትመኑ በስሜታችሁ ሰውን አትዳኙ ሳየው ቀልብ ያልወደደው እንላለን። ወገኖች እንኳን ቀልባችን አብረን ኖረንም ያንን ሰው ካወቅን ወድለኛልን ሰው እኮ ለራሱ የተሰወረ ፍጡር ነው እንኳን ለኛ ሊብራራ ከአንዱ ከእግዚአብሔር በቀር የሰውን ልብ የሚያውቀው የለም የተባለው ስሜት ብዙ ሰው ሃይማኖት የሚለው ነው ከቤተ ክርስቲያን እየወጣ ያለው ለም ይመስላቸዋል ደስታ አይሰማኝም ይላሉ ደስታ እኮ ስሜት ነው እውነት ነው የሚታየው እውነት ነው ማረጋገጫ እውነት ነው ሚዛኑ ስሜት አይደለም ደስታ ሊሰማን ይችላል ሀዘን ሊ ይህ ስሜት ነው ሰዎች ስሜታቸውን ለማጥገብ ሃይማኖት እየቀየሩን ያሉ እዛ ሲሄድ ውስጤ ምንም አይለኝም ነበረ ምንም ሊለን አይችልም ምክንያቱም ሃይማኖት መገለጥ ነው የተገለጠውን እናምናለን። ለሃይማኖታችን ስሜታዊ ማረጋገጫ መጠበቅ የለብንም ስጸልይ ያን ያህል ደስ አይለኝም የሚሉት ነገር አለ ውስጤ እንደው ሙሉ አይሆንም ይላሉ መጸለይ ግዳጅ ነው ቁርስ መብላት ነው ስሜትን ሳታዳምጥ ነው ቁርስ የምትበላው ጠዋትስ በላው ቁርሴ ስሜቴ ጥሩ ስላልነበረ ምሳል በላም አንልም ከመኖር ጋር የተያዘ ጉዳይ ነው መተንፈስ ምክንያት የለውም መተንፈስ ብቻ ነው ስሜትን ማዳመጥ ይሄ ወገኖቼ የፀጉር ቀለም አላማረኝም እያለ እንድንገፋ ያደረገን ነው ሰውን እንድንገፋ ሰውን ለመከራ እንድንዳርግ ያደረገ ነው ስሜትን ማመን አብዛኛው የሚያወሩትአውቃለ እያለ የሚለፈልፈው በሙሉ በእውቀትና በእውነት ላይ ላይሆን ይችላል አብዛኛው ስሜቱን የሚለፈልፈው ከዛ ደግሞ ሁሉ ደግሞ ሲንጫጫበት ደግሞ ይቅር በሉኝ ደግሞ ይላል ወጥ አደባባይ ላይ ምንድንነው ወገኖቼ ለማውራትም ይቅርታ ለመጠየቅ መቸኮል ነው ስሜት ስሜታችን ፍሬን ያስፈልገዋል የተሰማንን ሁሉ ከተናገርን የተሰማንን ሁሉ ካደረግን መጫረስ ነው አንዳንድ የተሰሙን ነገሮች በቃ የእኛ ጉዳይ ናቸው በውስጣችን ይዘን ግንኙነታችንን መቀጠል አለብን አንዳንድ ሰው ምን ሙደኛ ነው የሚባለው አለውንትን ምንድነው በየቀኑ የሚለዋወጥ ነገር አለው ሰላም አለኝ ስትሉ ያኮርፋችኋል አኮረፈኝ ብላችሁ ዝም ስትሉ ጎትጉቶ ያናግራችኋል ያቆመበትን ስለሚያቀው ይቀጥላል። ስሜትን ብቻ መከተል የአይምሮ በሽተኛነት ነው እንደውም የአይምሮ በሽታማ አይምሮ ስለሰራ ነው እብደት የምንለው ነገር እብደት ማለት ለጠባይ የሚሰጥ ነው እንጂ ለበሽታ የሚሰጥ ስም አይደለም የጠባይ ስሙ እብደት ነው ወፈፌ ነው የምንለው ዝም ብሎ ወፈፍ የሚል አብዛኛው ሰው ወደዚህ እየገባ ነው ያለው ወገኖችን ከመሬት ተነስቶ ይወርድባችኋል ከመሬት ተነስቶ ያኮርፋችኋል የእኔ ጉዳይ አለም አቀፍ ጉዳይ አይደለም ይህን መረዳት አለብኝ እናንተ ጉዳይ እናንተ ነው እኔ ጉዳይ የኔ ነው በጋራ የሚያገናኝን ቤተ ክርስቲያን በጋራ የሚያገናኝን ሀገር አለ የግልና የጋራ አጀንዳዎች መለየት አለብን ዲ ራሴ ራሴው መቻል አለብኝ ሁለትነት ቀስና እንፈጽም ተስፋ መቁረጥ 8 ኛ ተስፋ መቁረጥ ወገኖቼ ሞት ማለት ተጠርተን የምንሄድበት እንጂ ራሳችንን ጠርተን የምንሄድበት አለ ምን መጣ ነው የምንባለው ሞቶ መገላገል ነው የሚል ሰዋል እንዲ ሞቶ እንደሚገላገል በምናወቀ ይጠየቃል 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 አምባሳደሩ መንግስቱ ሳይጠራው ስራውን ጥሎ መምጣት አይችልም እኛ በምድር ላይ አምባሳደርነት ሥራ ስራ እየሰራን ያለ ነው እራሳችንን ጠርተን ብንሄድ ምን መጣ ነው የምንባለው ብዙ ሰው እንደ አማራጭ የመጨረሻ አማራጭ አርጎ የያዘው መሞትን ነው ወገኖች ወደ ሞት ባትሄድም ሞት ወደ እናንተ ይመጣል ሞት የረሳው ሰው ታውቃላችሁ የለም ግደለኛ አይደለም ትልቅ ጸሎት አኑራ አሰራኝ ነው መሞታችን አይቀርም ወገኖቼ ይው አይናችን መነፅር እያደረግን ነው ጆሮ ንግግር እያሳለፈን ያለው አለ ከሰው ሁሉ ያጣላናል በቅ መሞት እኮ እየጀመርን ነው ለምንድ ነው ለምን በፈረስ ለምን ወደ ሞት ጋር እንጋልባለን ጥርሱም ሲወልቅ እኮ ያው እኮ ነው የሞት ቤተ ዘመድ እኮ ነው የእያንዳንዱ ቀን እርምጃ ወደ ሞት መሄድ ነው በምድር ላይ የተሰጠኝን ስራ ፈጸምኩኝ ብለን ሞትን ለመጋፈጥ ሁል ጊዜ መኖር አለብን ተስፋ መቁረጥ መኖርን መሰልሸት አይደለም ገና እኮ ያልጀመሩ ልጆች ናቸው የእንጀራ ፊትና ኋላ የማይለዩ ህፃናት ተስፋ ቆረጥን ይላሉ ተስፋ መቁረጥ የማጣት ጉዳይ አይደለም እንደውም ምቾት ሲበዛ ተስፋ ያስቆርጣል ለልጆቻችሁ ሁሉን ነገር አታድርጉ ለየት ያለ ትምህርት ቤት ለምንድ እንደም የሚማሩት እናንተ እናንተ አልተማራችሁም ያንን ለየት ያለ ልጅ ለልጆቻችሁ ምታደርጉት የናንተ ኑሮ ለመካስ አይደለም ያሳለፋችሁት የሚገባቸውም በልካቸው ሁሌ ፋሲካ የለም። ሁሌ አይደላም ዝቅ ሲሉ በኑሯችን መሰረት ማስተዳደር ስንጀምር ያንቀን ይጎዱብናል በልኩ መኖር አለባቸው። የደሃ ሀገር ልጆች ናቸው ሀገሩ እንደሚፈቅደው ነው መኖር ያለባቸው እኔ በእውነት በየቤቱ እንደው ልጅ እንደ ጽላት ነው የሚከበረው መጽሐፉ እኮ ልጆች ወላጆችን ያክብሩን ያክብሩ የሚለው ወላጅ ወርዶ ለልጅ እየተሽቆጠቆጠ ነው ያለው ሁሉም ስርዓት መኖር አለበት መኖር አለበት ወገኖች ምቾት ሲበዛ ተስፋ መቁረጥ ይመጣል ሰው ሁሉን ነገር ሳይጠይቅ ከተመለሰለት ተስፋ እየቆረጠ ነው ይመጣው ይሰለቸዋል ለምን እንደሚኖር ግራ ይገባዋል ስለዚህ ሰውን በምጮታ እናስጨንቀው ተስፋ መቁረጥ በእውነት በወጣቶች ላይ ዛሬ እየበረከተን ያለው ከዛ እንግዲህ ያለፈ ነገር ለመናገር የሚያሰቅቀን ብዙ ነገሮች ውስጥ ልጆች እየገቡን ያሉ መታደግ አለብን ማማከሪ ያስፈልገናል አያችሁ ልጆቹ በስልካቸው ስለመላው አለማወቁ አወቁ በቃ አለምን እች ብቻ ከሆነች ለምን ይኖራሉ በእነሱ ውሳቤ ሁሉን ማወቅ ለሞት ይዳርጋል እማናቀው ነገር መኖሩ ያላገኘነው ነገር መኖሩ እሱ ነው የመኖር አምሮትን የሚጨምረው የምንኖርለት ነገር የምንጠብቀው ነገር ተስፋ የምናደርገው ነገር ያስፈልጋል ስለዚህ ትውልዱን ከተስፋ መቁረጥ መታደግ ያስፈልጋል ቤተ ክርስቲያን ይህን መስራት አለባት በእውነት ይህን መስራት አለባት እኛ የእግዚአብሔርን ቃል እናስተምራለን ምን ይህን መስራት ማማከር አለብን ልጆቹን ወጣቶቹን በጣም ማማከር አለብን ወጣቶቹ ከመጠን ያለፈ ድብርት ውስጥ ሲገቡ አትፍረዱባቸው ከቻላችሁ ቀርቦ ማገዝ ነው በነሱ ደረጃ ዝቅ ብላችሁ ማነጋገር ያስፈልጋል እኔ ሁሉን ናሟልች ከዚህ በላይ ምን ልሆንላችሁ ብትሉ እየጨምሩ ነው የመጡ ጭንቀታቸው መሟላት ብቻውን ልብ የነፍስን ጥያቄ አይመልስም ተረዷቸው አግዟቸው በማይገባ መረጃ ተጨናንቀዋል ልጆቹ ማወቅ የማይገባቸውን ያለ ዕድሜያቸው አውቀዋል ተስፋ መቁረጥ በዘመናችን ላይ የምናየው ከጥቃቅን ቀበሮች አንዱ ነው ቀጣዩን እናያለን ለአምላካችን ለእግዚአብሔር ምስጋና ለህዝባችን ለወገናችን ለትውልዳችን በረከት ይሁን አቤቱ ጌታችን እናመሰግንሃለን እንትም ዛሬም ወደፊትም ያው የሆንከው ጌታ ከፍ ከፍ እናደርጋለን ስለሰጠህን ጊዜ ስለ በጎ በረከት በሰማይም በምድርም ክብር ምስጋና የላቀ አምልኮ ላንተ ይሁን የተነጋገርነውን የሰማነውን ሁሉ ደግሞ በአንተ አጋዥነት በአንተ ኃይል በአንተ ብርታት እንኖረው ዘንድ ትውልድንም እናግዝ እንገነባበት እንጠቅም ዘንድ ባርከህ ለበረከት አድርገን ሰላማዊ ዘመን እዘዝልን ያንተ የሆነው መልካም ነገር ሁሉ አይለፈን በረከተ አብ በረከተ ወልድ በረከተ መንፈስ ቅዱስን ማሳደረብን ልጆቻችንን ህፃናቱን እየመጡ ያሉትን ሁሉ አይምሯቸውን ባርክልን እንደ ቸርነት ተስፋ ከሚያስቆርጥ ከሚያሳዝን አለምን ህይወትን ጨለማ አድርጎ ከሚያሳይ ክፉ መንፈስ ተጽዕኖ ሁሉ ነፃ የወጡ አድርገለን ስለ ሁሉም ልባዊ ምስጋና ለአንተ እናቀርባለን በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ለአንተ ይገባሃል ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን